እንዴት ካሜራው ይከራያል፣ እንዴት ከስተመር እናገኛለን፣ ለማን ነውስ የምናከራየው፣ በወር በቀን በአንዱ ካሜራ በቀን ስናከራይ ምን ያህል ክፍያ ነው የምናገኘው፣ ለማን ነው የምናከራየው፣ ዋስትናውስ የሚለውን ነገር እያንዳንዱ ነገር መረጃ በዚህ ቪዲዮ ውስጥ ታገኛላችሁ ማለት ነው። ነው ማለት ነው። እና አንድ ካሜራማን ደግሞ ሲወስደው ቢያንስ ለአንድ ቀን አይደለም የሚወስደው፣ ቢያንስ ለ5 ቀን ለ10 ቀን ምናምን ሊወስደው ይችላል ያ ፕሮዳክሽን ማለት ነው። ስለዚህ ካልኩሌት ማድረግ
አግሪመንት ስላላችሁ የሆነ ነገር ቢሆን በዛ መታወቂያ ትይዙታላችሁ። ያ ሰውዬ ዋጋ ወይ መጀመሪያ ላይ ቀብድ ይከፍላል ወይም ደግሞ ሙሉ ከፍሎ ነው ካሜራው የሚወስደው ማለት ነው። በዛ መንገድ ከስተመርን ማግኘት ትችላላችሁ። ዋስትናም ልክ በነገርኳችሁ መንገድ ማግኘት ትችላላችሁ ማለት ነው። ስለዚህ ይህ ቪዲዮ በጣም ጠቃሚ ከሆነና ለእናንተ ትልቅ የስራ ሀሳብ ከፈጠረላችሁ ላይክ፣ ሼር አድርጉልኝ። እኔም ሰፖርት ማድረግ ትችላላችሁ ማለት ነው። ሁሉ ቢዝነስ ነን። ሁሉ ቢዝነሶች የተለያዩ የስራ